ከንጉስ እስከ ፋደሪ ከመጨረሻው ባለ ስልጣን እስከ መጨረሻው በቤተ ክህነት ከፓትርያርክ እስከ አጻዌ ሆህት እስከ ዘበኛው ድረስ እስከ ቁልፍ ያጁ ድረስ ሁላችንም ሊወጭ ያን በሞት የቀደሙ አባቶችና አቶቻችን ከዚህ ህብረት ጋር የነበሩ ናቸው። የዚህ ንብረት ቆርጠው በቃ እናንተ ነገር ብለው አይደለም ይሄዱት ግንኙነት አለ ተሰስሩ መንፈሳዊ አንድነቱ ይሄ ሰንሰለቱ አለ። ጥሩ ነው በጣም ያማልዳሉ ልትለይ ነው? አይ እሱ ሌላ ጊዜ ነው በጣም ሰይጣን ይፈራል። አንተ ሰይጣንን አትፈራ። ስትጾም እሳት ይተፋል አፍ አይኑን ይወጋል ስግደትና ጾም ያም ባይሆን የሚጾም የሚጸልይ ሰው ወደ ቀደመው የጥንተ ተፈጥሮ ማን አሁን የሚገርመው ድሮ ሃይማኖት ነው ብለው ሲያጣጥሉ የነበሩ ሰዎች አሁን ኢንተርሚተንት ፋስቲንግ ምናምን ይያሉ አይደል ገና ገና ይሰግዳሉ። ሰላም ጤና ፍቅርና በረከት አድል ያድርጎ ይስጥልን። የተከበራችሁና የተወደዳችሁ የግዝቲው ቤተሰቦቻችን እንደምን ሰነበታችሁልናል? እንደምንስ ቆያችሁላለሁኝ? ሁልጊዜ በየቀኑ ወደ እናንተ ይኸው እየተከሰትኩ ነው። ከች እያልኩኝ ነው ወደ እናንተ መርሃ ግብሬን እያዘገጃችሁ እያመጣሁኝ ነው። እናንተም ደግሞ አብራችሁኝ እንደምትቆዩና እያያችሁኝ እየተከታተላችሁኝ እየተማራችሁበትም ስለሆነ በኮሜንትም ሆነ በውስጥ መስመር እያስተላለፋችሁልኝ ያለው መልእክት በደንብ የሚገልጽ ነው። እጅግ በጣም አመሰግናለሁኝ አክባሪዎቼ። በጣም በጣም በእውነት እጅግ በጣም ደስ ብሎኛል። ሰሞኑን ቆንጆ የሆነ ማነቃቂያ እየላካችሁልኝ ነው። ደስ ብሎኛል። እግዚአብሔር ይመስገን። በደንብ ነው የምንሰራው። ማቆም የለም። ወደፊት እንቀጥላለን። እግዚአብሔር ይመስገን አይደል? እንግዲህ አዳዲስ የሆናችሁና ዛሬ ይሄ ቪዲዮ ወደ እናንተ ለመጀመሪያ ጊዜ የመጣ ሰዎች እኔ ዲያቆን አብሚሌክ እባላለሁኝ። ያላችሁት ግዝቲዩብ ላይ ነው። አብራችሁን ሰብስክራይብ እያደረጋችሁ ይህንን ቻናል እየተከተላችሁ የምትማሩበት የምታተርፉበት የሆነ ሀገራዊና ሃይማኖታዊ የሆኑ መርሃ ግብሮች የሚተላለፉበት ቻናላችን ነው። ስለዚህ አብራችሁን እንድትሆኑ አዳዲስ የመጣችሁ ሰዎች ገባገባ በሉ። እስኪ አንዴ ሰብስክራይብ፣ የደውል ምልክቷን፣ ላይክ በጣም አሪፍ። ዛሬ በልጅነት ጅራፍ ስናጮህ የሆነው በጣም የሚገርም ገጠመኝ አለ። በጣም ደስ የሚል በእውነት የሚያጓጓ ለብዙ ሰው ሊያስተምር የሚችል ቪዲዮ አዘጋጅቼላችኋለሁ። ነገር ግን በዚህ ነገር ከተስማማን ብቻ ነው። ይህንን ቪዲዮ የምታዩ ሰዎች በጠቅላላ ልክ በበነገታው ዕለት ቪዲዮ ልቀርጽ ስመጣ ቪዲዮ ያዩት ሰዎችና ላይክ ያደረጉት ሰዎች ከግማሽ በላይ ላይክ ያደረጉት ሰዎች ከታየው በላይ ከግማሽ በላይ ማለት ነው ከግማሽ በላይ ላይክ ተደርጎ ከሆነ ይሄንን ቪዲዮ ወደ እናንተ አሳያለሁ። ግን ማሾፍ፣ መቀለድ፣ ምናምን መሳቅ ምናምን አይቻልም። የምር ግን በጣም በኔ የገጠመኝ በቃ ሳስበው ራሱ በጣም ነው የሚያስቀኝና አጋጣሚ ሆኖ በቪዲዮ ተይዟል። ዛሬ ወደ ተዘጋጁት ቆንጆ መርሃ ግብሮች ላሳልፋችሁ። በወሬያ ለያዛችሁ ቀጥታ ወደ መርሃ ግብራችን እንሂድ። እንደፈለክ መሆን ከፈለክ፣ ነፃ መሆን ከፈለክ፣ ስጋህን ማዘዝ ከፈለክ ጹም። ባሪያ መሆን ካልፈለክ፣ የፍትወት የምኞት ተገዥ መሆን ካልፈለክ ጹም። ኃይል ታገኛለህ፣ ታየዋል። ሰይጣን ይፈራሃል። አንተ ሰይጣንን አትፈራ። ስትጾም እሳት ይተፋል አፍ አይኑን ይወጋል ስግደትና ጸሎት። ያም ባይሆን የሚጾም የሚጸልይ ሰው ወደ ቀደመው የጥንተ ተፈጥሮ ማን አሁን የሚገርመው ድሮ ሃይማኖት ነው ብለው ሲያጣጥሉ የነበሩ ሰዎች አሁን ኢንተርሚተንት ፋስቲንግ ምናምን ይያሉ አይደል ገና ገና ይሰግዳሉ። ሰው በትክክል ሲሰለጥን ወደ መጽሐፍ ቅዱስ ነው የሚመለሰው። ወንድም ወደ መጽሐፍ ቅዱስ ነው የሚመለሰው፣ ወደ ስግደት ነው። ጾሙን አሁን ሳይንሱ አምኖ በ24 ሰዓት አንዴ ብለ ይላል። ጾም ማለት ምን? ጾም ዘወትር ማለት ምንድን ነው? ይሄን እኮ ነው ቤተክርስቲያን ስታስተምር ይኖረችው። ሜዲቴሽን ብለ መከራከብ ሱባ ያገባ ምንድን እሱ እኮ ነው። ሌላ ምን አለ? በእንግሊዘኛ መሆን አለበት የግድ ነበረ። እጃችን ላይ እኮ ስላላወቅ ነው። የጾምን ጥቅም አሁን ዓለም ራሱ በደንብ ገብቷል። ሰይጣንንም ድል የምንነሳው ስንጾም ነው። ምክንያቱም ሰይጣን እህል የሚባል ነገር በአፉ ገብቶ ያውቃል? አያውቅም። መልአክ ነው፣ አይበላም፣ አይጠጣም። የማይበላውን ሰይጣን እየበላ አትረታው፣ እየበላ እየጠጣ አትረታው፣ ስጋህንም አትረታው። ለስጋ ያሰኘህን ከሰጣት ያሰኛትን ትሰጣለች።
ያሰኛትን ካበላህ ያሰኛትን በሽታ ትመልስልሃለች። ስለዚህ በመጠን መጾም በመጠን መጸለይ የግድ ነው። ለምንም ማላማ በእውነት ለምን ነው እንጾመው? ቢያንስ ስለ ጽድቅ አርገን እንጾም። ይሄን ነግሬያችሁ ልውረድ። በእውነት ጾም በአጀንዳ በመክንያት ነው እንጾም። ሐዋርያን ለምን ጾሙ? የሰጣቸውን ጸጋ ለመጠቀም ኃይልን ማን እንዲሰጣቸው? እግዚአብሔር። እስቲ አሁንኛ ይሄን ጾም ለምን ነው እንጾም? እግዚአብሔር ስለ ጾምን ብቻ አይደለም የሚደሰተው፣ ስለ ጽድቅ የሚጾሙ ብፁዓን ናቸው። ንዑዳን ክቡራን ናቸው። ስለ ጽድቅ ብለህ ከጾምከው ነው እግዚአብሔር መጾምህን ብቻ አይደለም የሚፈልገው፣ ምክንያትህንም ማወቅ ይፈልጋል። ለተለያየ ምክንያት ሰዎች ይጾማሉ። ለተለያየ ምክንያት አይሁድ ቅዱስ ጳውሎስን ካልገደልን አንበላም ብለው ጾመዋል። ጳውሎስን ካልገደልነው አንበላም። ይሄ ስለ ጽድቅ ነው አይደል? ለቁጠባ የሚጾም ሰው አለ። ምሳዬንና ቁርሴን እኮ ብዘል ይህን ያህል ወጪ ሴቭ አረጋለሁ ብሎ አስቦ ይሄ በምሳው የከበረ ይሉታል አባቶቻችን። ሀብት ለማካበት ብሎ ይጾማል። ይሄ ስለ ጽድቅ ነው። ብዙ እህቶቻችን ይቅርታ አድርጉልኝ፣ ለተክለው ሰውነታቸው ማማር ሲሉ አንጀታቸው እስኪጠብቅ የሚጾሙ አሉ። የሉ አሉ፣ ጠብቅ ብለው ውሃ እየጠጡ። አሁን ይሄ ስለ ጽድቅ አይደለም፣ ለመዋብ ለማማር ብሎ የሰውነት ቅርጻቸው እንዳይበላሽ ብለው ሚጾም። እግዚአብሔር ደስ የሚለው ስለምድ ስለ ጽድቅ ስም ስንዱ የሆነች እመቤት እኮ ናት አደለ? ቅድስት ቤተ ክርስቲያናችን። በመጀመሪያ ለመምህር ዲያቆን ሄኖክ ኃይሌ እግዚአብሔር ቃለ ሕይወትን ያሰማልን፣ ርዕሰ መንግስተ ሰማያትን ያወርስልን። እና በእውነት ብሬክፋስት እያሉ ጠዋት ላይ እንዲበሉ ወይም ደግሞ እንዲበላ ጾምን መስበር እንደማለት ነው። ያው ጾምን በቃ መስበር እንደዛ ብለው ብዙ ካደረጉ በኋላ በቃ አልሰበር አልጣምም ሲላቸው፣ ነገር ግን ቤተክርስቲያን የምታስተምረውና ኦርቶዶክሳውያን የሚያደርጉት ነገር ትክክል መሆኑን በተረዱበት ጊዜ ደግሞ ይኸው በቃ መጾም ነው ጥቅም፣ ስትጾሙ ነው የምትኖሩት፣ ረዥም እድሜ የሚኖራችሁ ጾም ስትጾሙ ነው በማለት በሌላ ወይ መጥተዋል ማለት ነው። እና ቀጥ ብለው ቀስ ብለው መስገዳቸው አይቀርም ብሏል ሄኖክ ኃይሌ። ገና ገና ይሰግዳሉ። እስኪ ሌላ ቪዲዮ እንቀጥል። ኬቢሻ ኬቢሻ ወይ እኮ ደረሰ። እስኪ አንድ ግጥም ኤልያስን በሆንኩ ወይም ደግሞ ሙሴን፣ አንዴ ጎንህ ቆሜ ብትቀበል ነፍሴን እያልኩ አስባለሁ። የዘውትር ጸሎቴ የእንባዬ ሲቃ፣ ጫማ አርገኝ ነበር ለእግርህ እንደበቃ። ለአንተ ለኤልያስ እንዲሁም ለሙሴ በታቦር ተራራ ፍቃድህ ከሆነ ሦስት ዳሶች ልስራ ብዬ በጠየቅኩክ ልክ እንደ አሳ አጥማጁ ዘላለም በጠገብኩ ተመግቤ ከጁ እያልኩ አስባለሁ። ታቦርን ባልወጣም ኃጢአቴ ቢበዛ በምድር እያለሁ አንተን እንድከልል ደመናን ለመሆን ስንቴ ጸልያለሁ። የዘላለም ሕይወት በአንተ ስም አትርፌ ይኸው ዛሬም ድረስ ቡሄ በሉ ማለት አይሰለችም አፌ። ቡሄ በሉ ቡሄ በሉ ቡሄ በሉ ቡሄ በሉ ከሱ እንደ ፀሐይ እንደ ኬቢሻ ምርጥ ሰው አይደል? ቆንጆ አድርጎን ያቀረባት ይቺ ባለቅኔ መሆን ደስ ይላል። ግጥም ማቅረብ ያው ቆንጆ ተደርጎ ሲጻፍ ውስጡ በደንብ ሲያራቅቁት ሰምና ወርቅ ጭምርም ስለሚይዝ ደስ የሚል በአጭር ቃል ትልቅ ግዙፉን የሆነ ነገር ገላጭ ነው እና ቃለ ሕይወት ያሰማልን ብለናል። እግዚአብሔር ያክብርልን። ከዚህ ጋር ተያይዞ እስኪ ቡሄ ከፊት ለፊታችን አለ። እንግዲህ ከነገ ወዲያ የሚከበረው ታላቁ የደብረ ታቦር ክብረ በዓል አለ እና እንደው እቺን ጥቂት ተከታተሉኝና ቀጥሎ ማሳያችሁን ማለት ነው። ጥቂት ናት፣ ትንሽ ደቂቃ፣ የትም ሳትሄዱ በትዕግስት ስሙኝና ከዛ እንቀጥላለን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ በድምቀት ይከበራል። ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ዘንድ ቡሄ በመባል ይታወቃል። ቡሄ ማለት ገላጣ ማለት ነው። በሀገራችን ክረምቱ ጭጋጉ ደመናው ተወግዶ የብርሃን ወገግታ የሚታይበት በዚሁ በዓል አካባቢ ስለሆነ በዓሉ ጌታችን ምስጢረ መለኮቱን የገለጠበት ብርሃን የታየበትና ድምፀ መለኮቱን የተሰማበት ዕለት ስለሆነ የብርሃን ወይም የቡሄ በዓል ይባላል። ቡሄ ሲመጣ የክረምቱ ጨለማነት አልፎ ወደ ብርሃን ወደ ጥቢ የሚያበራበት ወደ መጸው የሚገባበት ወገግታ የሚታይበት ሰማይ ከጭጋጋማነት ወደ ብሩህ የሚሸጋገርበት ወቅት በመሆኑ ከቡሄ በኋላ
የጠነከረ ክረምት አይኖርም። ቡሄ ከኋላ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ በአንዳንድ የሀገራችን አካባቢዎች የቡሄ ዕለት ማታ ምዕመናን ችቦ ያበራሉ። ይህም በደብረ ታቦር ለታየው ብርሃነ መለኮት ምሳሌ ነው። ሕፃናቱ ይህ በዓል ከመድረሱ በፊት ቀደም ብለው ጅራፍ ሲገምዱና ሲያጮሁ ወይም ደግሞ ሲያኖጉ ይሰነብታሉ። እናቶችም ለዚህ በዓል የሚሆን ዳቦ ለመጋገር ስንዴያቸውን ሲያጥቡ ሲፈትጉ ይሰነብታሉ። በበዓሉ ዋዜማ ነሐሴ 12 ቀን ሕፃናት በየቤቱ እየዞሩ ውሄ ና በሉ፣ ውሄ በሉ፣ ውሄ መጣ፣ ያ መላጣ ቅቤ ቀቡት እንዳይነጣ እያሉ ይጫወታሉ። በዚህ ጊዜ እናቶች ካዘጋጁት ዳቦ እያነሱ ይሰጧቸዋል። ሕፃናቱ ውሄ የሚሉትም ዳቦ ነው። ጌታችን ብርሃነ መለኮትን በገለጠበት ዕለት እረኞች ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም ነበረም። የልጆቹን መዘግየት ያዩ ወላጆች ችቦ አብርተውና ዳቦ ይዘው ፍለጋ ወጥተዋል። ቡሄ ለሚሉ ልጆች ሙልሙል ዳቦ የሚሰጠውና በበዓሉ ችቦ የሚበራውም በዚህ ታሪክ በመነሳት ነው። ለክርስትና ልጅ፣ ለአማች፣ ለምራት፣ ለዘመድ አዝማድ ሁሉ ቡሄ ዳቦ ይሰጣል። ልጆችም ዳቧቸውን እየገመጡ ጅራፍ ሲጋረፉ እንዲሁም ሲያኖጉ ይውላሉ። የጅራፉ ጩኸት የድምፀ መለኮት ምሳሌ ሲሆን ጅራፉ ሲጮህ ማስደንግጡ ነቢያትና ሐዋርያት በድምፀ መለኮት መደንገጣቸውንና መውደቃቸውን ያስታውሳል። ምዕረ ሐዋርያት ኢየሱስ ክርስቶስ ሦስቱን ተማሪዎቹን ጴጥሮስን፣ ያዕቆብንና ዮሐንስን ይዞ በደብረ ታቦር ምስጢር መግለጡን በማስታወስ የአብነት ተማሪዎች ከመምህራቸው ጋር በመሆን በዓለ ደብረ ታቦርን ቡሄን ያከብራሉ፣ ስሙን ይጠራሉ። የአብነት ተማሪዎች ስለ ደብረ ታቦር እያሉ እህል ከምዕመናን በመለመንና ገንዘብ በማዋጣት ጠላውን ጠምቀው ዳቦውን ጋግረው ቆሎውን ቆልተው ለደብረ ታቦር ዕለት ሊያስቀድሱ የመጡትን ምዕመናን በመጋበዝና እርስ በእርስ በመገባበዝ እንደዚሁም ቅኔ በማበርከት በዓለ ደብረ ታቦርን በታላቅ ድምቀት ያከብራሉ። ይህንንም እስካሁን ድረስ በአብነት ትምህርት ቤቶች የሚሰራበት ነባር ትውፊት ነው። ነገር ግን በአንዳንድ አካባቢዎች በተለይ በከተማ ዙሪያ በዓለ ደብረ ታቦር ወይም ደግሞ ቡሄ ሃይማኖታዊ ትውፊቱን የለቀቀ ይመስላል። እነዚህም ልጆች የሚጫወቱበት መዝሙር፣ ግጥሙና ዜማው ዓለማዊ መልእክት የሚበዛበት መሆኑ በወቅቱ ችቦ ከማብራት ይልቅ ርችት መተኮሱና በየመጠጥ ቤቱ እየሰከሩ መጮሁ ወዘተ ሆኗል። የበዓሉን መንፈሳዊ ትውፊት ከሚያደበዝዙ ተግባራት መካከል የሚጠቀሱ ናቸው። ከዚህ ሁሉ ጋርም በዚህ በዓል ገንዘብ ለመሰብሰብ ብቻ የሚሽቀዳደሙ ነገር ግን የበዓሉ ታሪካዊ አመጣጥ የማያውቁ ልጆችም ጥቂቶች አይባሉም። ስለዚህ ወላጆች ለልጆቻቸው የበዓለ ደብረ ታቦርን መንፈሳዊነት፣ የመዝሙሮቹን ያሬዳዊነትና አከባበሩን ከቤተ ክርስቲያን መምህራን መጠየቅ፣ ማስተማር፣ ልጆችም ከወላጆች ወይም ከመምህራን በመጠየቅ የበዓሉ አከባበር መረዳትና የዚህን በዓል መንፈሳዊ ትውፊት ሳይበረዝ ለትውልድ ማስተላለፍ ይገባቸዋል። ድምፅህን ሰማና በብሩህ ደመና የውቤው ብርሃን ለእኛ በራልን የሚለውን ይህንን የሚመስሉ መንፈሳውያን መዝሙራት እየዘመሩ በየቤቱ መዘዋወር የሚያገኙትን ዳቦና ገንዘብ ለነዳያንና ለቤተ ክርስቲያን የሚሰጡ ልጆችም ማበረታታትና አርአያ እናታቸውን መከተል ይኖርብናል። እንግዲህ ይህንን እየሰማችሁትን ይመስላል ደብረ ታቦር ባጭሩ ወደ እናንተ የቀረበችው ይህች ናት። እና ሁላችንም ልጆቻችንን ስናሳድግ ቤተሰቦቻችንም ወንድሞቻችንም የሆኑ የአካባቢያችን የሰፈር ልጆችም የሆኑ እንዴት ማክበር እንዳለባቸው፣ እንዴት መዘመር እንዳለባቸው፣ ቡሄ በሉ ሲባል እንዴት ተብሎ መባል እንዳለበት በደንብ ሊያውቁ ይገባል ማለት ነው። ስለዚህ ይሄ ዛማዶ ጀሪካን፣ ዚማዶ ጀሪካን፣ የኔማ ከሌሌት ነው አሜሪካን የሚሉ ነገሮችን ልናስቀ ሊቀር ይገባል። የራሳችን የሆነ ነገር እጅግ በጣም ምስጢርን የተሞላ ነገር አለን።
እና እግዚአብሔር ከፈቀደ ዶክተር ሮዳስ ያቀረበውን የቡሄ በሉ ጭስ ይጨሳል አጋፋሪ ደግሳል ያቺን ድግስ ውጪ በድንካል ጋር ተገልብጪ በቀን ይሄ እጅግ በጣም ትልቅ ረቂቅ የሆነ ምስጢር እንዳለው የሚያሳይ ቪዲዮ በበነገታው ለት ነገ ማለት ነው በሰንበት ቀን እንግዲህ ዛሬ ቀርጬውልና ሰንበትን እንዳስለመድኳቸው አልሰራም ይቅርታ እንግዲህ እንዳስለመድኳችሁ ሰንበትን አልሰራም ለዛ ዛሬ ቀርጬው እውልና ኤዲት አድርጌው ነገ ወይ ለቅላችኋለሁ በጣም ቆንጆ የሆነ መልእክት አስተላልፏል ይሄንን የሚያመሰጥር ምስጢር ይዤላችሁ እመጣለሁኝ ማለት ነው እንግዲህ እንኳን አደረሳችሁ ለደብረ ታቦር ክብረ በዓል እንኳን አደረሳችሁ ለማለት ወዳለሁኝ እንግዲህ የአባ ገብረ ኪዳንን እንደቀመም ጣል ሳናረጋና ልፈምና እቺን ቪዲዮ እንከታተል እግዚአብሔር ለኢትዮጵያ ምረትን ሊሰጥ ፈለገ እመወጣቢብ በሕግ ባብን እኮ የጸና ሰው ቢያገኝ እግዚአብሔር ኢትዮጵያ ሊምራት ፈለገ ተመልከቱ አለ ኳለሳ ሁሉ አረ ወውራለው የሰናክሬም ሰራዊት ከነ ንጉሱ እንደበደለ እኛም ተካክለን በደል በቤተ መንግስት ከንጉስ እስከ ኳደሬ ከመጨረሻው ባለ ስልጣን እስከ መጨረሻው በቤተ ክህነት ከፓትርያርክ እስከ አጻዊ ሆህት እስከ ዘበኛው ድረስ እስከ ቁልፊያጁ ድረስ ሁላችንም ሊወች ሁላችንም እንዲያ በመሆናችን እግዚአብሔር ማንን አይቶ ሊመረን ትፈልጋላችሁ ባለመስተካከላችን ነው እግዚአብሔር ብንስተካከል አንድ ቀን ማይፈጅበት እግዚአብሔር ምን ይቸግረዋል እግዚአብሔር ምንድነው የሚቸግረው ማስማማት ይቸግረዋል እሳትና ውሃን አስማምቶ ባንድ ቤት አላለወረም እግዚአብሔር እኔ ቤት ውስጥ እኮ አሁን እሳትና ውሃ ማለት ነው እኔም እንድከምን የተፈጠሩ ከእሳትና ከውሃ ነው እሳትና ውሃ ተስማምቶ ነው የሚሆነው ትግል ቢገጥሙ እኮ አባ ገብረ ኪዳን አንድ ቀን መፍረሱ ነው እሳቱ ጠባዬ ከውሃው ጋር ትግል ቢገጥም ውሃው ጠባዬ ከእሳቱ ጋር ትግል ቢገጥም እኔ አፈር ነኝ የቋንቋ አፈር እዚያ ነፋሱ ደግሞ አፈሩ እየወዳለው ቢል እዚህ ውስጥ እኮ ነፋስ አለ ነፋሱ ደግሞ የለም አፈሩ ደግሞ ነፋሱን አፍናለው ቢል ጭጭ ማለት ነው በአንድ ቀን እግዚአብሔር አስማምቶ እኮ ነው የሚያኖረው እግዚአብሔር ጠበኛን በአንድ ቤት እያኖረ እኮ ነው በኔ ስጋ ውስጥ እግዚአብሔር ሰላም ቸግሮት ነው አይደለም ሰላም የሚገባው ሰው ጠፋ ለእግዚአብሔር ምግቡ ምንድን ነው ብላችሁ ትጠይቁም ትላላችሁ የእግዚአብሔር ምግቡ ምንድን ነው እግዚአብሔር ምን ይበላል ምን ይጠጣል ትባል ምንድን ነው እግዚአብሔር አይበላም አይጠጣም እንዲሁ ግን የእግዚአብሔር ምግቡ ምንድን ነው ሲባል እኔ እንዲሁ በጣም ተደጋጋሚ ነው ይህንን ምዕራፍ የምናገረው የመጽሐፍ ቅዱስ ክፍል ነው ግን ስለምወደው አሁንም ደግሞ እናገረዋለሁ እንጀራ ስትሰለችቶ ነው ሰለቻለኝ መብላት ነው ማታም መብላት ይህም እንደዚሁ ጠዋት መብላት እንዲሁ እግዚአብሔር ራሱ እንጀራ እንዳይሰለች ማድረጉ ይገርማል ይህም ሰው ድንቅ ነው ሰው እኮ ትዝ አይለውም እንጀራ ብንሰለቻው ምን ይወጣል ውሃስ ቢሰለች ነው እስኪ እግዚአብሔር ያሳየን ያለ ውሃ መኖር ባንችል አፋችን ደግሞ ውሃ ቢጠላ ምን እናደርጋለን ምንም መሞት እሺ አሁን እሱን እንተው ወደ እሱ ውስጥ አይደለም እንገባ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ አንዲት ሴት ሊያስተምር ተቀምጦ ነበር እና በጣም ብዙ ሊቃውንት ቤተክርስቲያን በዚች ሴት ታሪክ ብዙ ተመስጠውበታል እና እዚችን ሴት ያስተማረ ሳለ ምን ብሎ ነበር የጀመራል ውሃ ስጪ ብሎ ነው የጀመራል አልሰጥም ማለት ከደረሱበት ታሪክ ደረሱ በኋላ እቺ ሴት ውሃዋን መርምራ ቸኩላት ተናገር ምናት ረጋ ብላ ሃይማኖቷን ከተረዳች በኋላ ሃይማኖቷን ልታስረዳ ሄደች ሳትረዳ ሄደች ብዙ ጥያቄ ጠይቀዋለች አንተ ከያዕቆብ ትበልጣለህ ብለዋለች አንተ አይሁዳዊ እኮ ነህ ብለዋለች ነቢይ ይመጣል እሱ ሲመጣ እውነት ይነግረናል እሱ ማን ነህ አንተ ነህ ወይ ብለዋለች ጠይቃ ተረርታ ነው አሁን ዓለምን የሚያጠፋት ሃይማኖታቸው ሳይገባቸው ሃይማኖትን ሊያስረዱ የሚሄዱ ሰዎች ነው እነዚህ ሰዎች ምስቅልቅል ነው የሚያመጡት እነሱም ይጠፋሉ ሰው ይዘው ይጠፋሉ ሳይገቡ የወጡ ሰዎች ናቸው ተነካክቶ የሄደ ነገር ማለት ነው እና ይቺ ሴት ተረድታ ሄደች ከሄደች በኋላ ቅዱሳን ሐዋርያት ምሳ ገዝተው ይዘው መጡ ከከተማ እና ጌታ ሆይ ምሳ ብላ አሉት ምንድን ነው ያላቸው ብየ መብል ዘይተአምር ዋንትሙ
እናንተ የማታውቁት ምግብ አለኝ ነው ያለኝ። ከዛ ምንድን ያሉት ወሩ ዛብጻሎቱ ልጅ ሰው እንጀራ አምጥተውለታል ማለት ነው አሉ። ወሚም ዛት ይብስት ወይስ ይቺ ሴት አምጥታለት ነው አሉ። ከዛ ምንድን ያሉት መብለ የሰገረ ፈቃዱ ላወየ የኔ መብል ያባቴን ፈቃድ መፈጸም ነው አለ። ያ ማለት ምን ማለት መስላችሁ? እናንተ የማታውቁት ምግብ አለኝ ማለት ማለት ነው። ሐዋርያት የማያውቁት የክርስቶስ ምግብ የሰው መዳን ነው። ሐዋርያት እንኳን እስኪገባቸው ድረስ አሉ። እናንተ የማታውቁት ምግብ አያችሁ። ሰው ክርስቶስ ይውላችሁ ምግብን ጧትም ማታም እንዲፈልጉት ክርስቶስ ጧትም ማታም የሚፈልገው ነገር ቢኖር ዓለምን ለማዳን ነው። እግዚአብሔር ከጥንት ጀምሮ ከአዳም ጀምሮ ዓለም እስከሚጠፋ ድረስ እጁ ተዘርግታ የምትኖር የሰው ልጆች ለማዳን ነው። የእግዚአብሔር ረሃቡም ጽሙም ምንድን ነው ካላችሁ ሰው እንዲድን ነው። ሌላ የለው ሰው እንዲድን። አሁን ክርስቶስ የሚርበኝ የዚህ ሴት መዳን ነው። አሁን በልቻለሁ አላቸው ማለት እኮ ነው። ዶቶቿ እንዲ እኔ ምሳ በልቻለሁ ምንድን የበላኸው ተብሎ ቢጠየቅ ምንድን ነው መልሱ? ይችን ሰው ማዳን ነው። አንዲት ነፍስ ከጉድጓድ አውጥቶ ክርስቶስ ምሳ በላው አለ። የአንድ ሰው መመለስ ለክርስቶስ ምሳ እናላቱ። የአንድ ሰው መጥፋትም እንደዚሁ ለክርስቶስ ረሃብ ነው። እና ክርስቶስን ስንት ቀን እንደምናስርበው ታውቃላችሁ? ከራሳችን በለሲዶ ያቺ በለስ ፍሬ ያጣባት ነን እኛው ነን እኮ። ክርስቶስ ይራባል፣ ይመጣል ወደኛ። የሚመጣው ከኛ የእኛኑ መዳን ይመገበዋል ማለት ነው። ማለት ነው ተመግቦ ሰው ምግብ እንዲገርማል። ሰው ሊበላ ሊጠጣ የሚቸኩልን ያህል ክርስቶስ የሰው መዳን እንዲህ ይወደዋል። ፈጥኖ እንዲድን ይፈልጋል። ሰው በልቶ ደስ እንዲለው ሰሎሞን የተናገረው ነገር አለ። ሰዎች በልተው ጠጥተው ከሚያደርጉት ደስታ በቀር ከሰማይ በታች ለሰው ልጆች ምንም ነገር እንደሌላቸው ይህን ተረዳው ይላል። እንግዲህ ለሰው ልጆች ደስታቸው መብል መጠጥ ነው ዋናው። ሰዎች የሚያዩት በሰዎች ቦታ ሆኖ ነው ሰሎሞን የሚናገረው። ለሰዎች ትልቅ ደስታ የሚሰጣቸው ምግብ ከሆነ ክርስቶስ ደግሞ በዚያው ሰዎች ተደሰትኩበት በሚሉት መጠን ሰው ሲድን ደስ ይለኛል ማለት ነው። ይህን ነው የነገራቸው። እንግዲህ የምንልማልድም እንግዲህ የአንድ ሰው መዳን ለክርስቶስ ምሳና እራት ከሆነ የወንድማችን የእህታችንን መዳን በወደድን ቁጥር እኛ ምንድን ነን ማለት ነው? በትክክል የክርስቶስ የራቱ የምሳው ተካፋዮች ነን ማለት ነው። ከዚያ ጠረጴዛ ላይ ተቀምጠናል ማለት ነው። በጸሎተ ሐሙስ ላይ ሐዋርያት የተሰበሰቡበት ጠረጴዛ መጀመሪያ ለእራት ቀጥሎ ለቁርባን ነው። ያ የመጀመሪያው የእራት የፍቅር ማዕድ የተሰበሰቡበት ሰውን የማዳን ማዕድ ነው። ያካፈላቸው ሌላ አይደለም። ታዲያ እንደው ሶስተኛ አይን አላቸው አያስብልም? በእውነት ኧረ እንደው ያው አራት አይና ነው የሚባሉት እኮ በወግ በትምህርቱ የአራቱ ጉባኤት መምህር አይደሉ? የምስክር ሰጪ ማለት ነው። የሚያስመሰክሩት እሳቸው ጋር ነው። ውይ አባ ገብረ ኪዳን ግን በቃ እንደው እግዚአብሔር ይመስገን። በእውነት እኔ እሳቸውን ባየሁ ቁጥር እግዚአብሔር እንዳመሰግን አድርገውኛል እና እግዚአብሔር ይመስገን። ሰሞኑን እንኳን በጣም የሚገርማችሁ በሚዲያዎች በተለያዩ ድረገጾች የቤተ ክህነት ቅጥር ላይ በተመለከተ ጉቦዎች እንዳሉ ሲናገር ሰምተናል። ብዙ እንግዲህ እኔም ያልሰራሁት በስቷል። እንደገናም ደግሞ ይሄንን በውስጥ መጨረስ ሲቻል ህዝብ ጋር አውጥቶ ማስጣት ነው ብዬ ስላሰብኩ ነው ወደ እናንተም ያላቀረብኩላችሁ። ያው እንዲሁ ሃይላይቱን አይታችሁታል ብዬ አስባለሁ። አንድ በጸሐፊነት ወይ በገንዘብ ያዥነት ወይ በቁጥጥር ወይ እንደ እቃ ግዢ ክፍል በልማት ክፍል ሊሆን ይችላል ስብከተ ወንጌል ሊሆን ይችላል። በሰበካ ጉባኤው ሲቀጠር ከ300,000 እስከ ሚሊየን ብር ድረስ እየተጠየቁ ነው እና ክስ እየቀረበባቸው ነው ምናምን እየተባለ እየተወራ ነበረ እና አዎ፣ በዚህ ልክ ከላይ ጀምረን ከፓትርያርክ ጀምረን ብለዋል አባ ገብረ ኪዳን እስከ ታች ቁልፍ ይዛ እስከሚይዘው እስከ ዘበኛው ድረስ ሁላችን ኃጢአት ሰርተናል እና ከዚህ ተግባራችን ተላቀን እግዚአብሔር በይቅርታና በምሕረት ጎብኝቶ ወደ ቤቱ የምር እንድንመለስ ሁላችንን ይርዳል። እኛንም ይመልሰን። ካልተመለሰን አይሆንም። እኛንም ተመልሰን ወደ ቤቱ በእውነት እስፔሻሊ ቤት ውስጥ ሆነን ያወቅን ሰዎች ቤት ውስጥ ሆነን የኖርን ሰዎች ስንወጣ እንደው ቤተክርስቲያንን መጎንተል ወይም ደግሞ እንደው በቃ አዋቂ ነን ብለን አውቀን ነው የሄድነው ብለን እናጠፋታለን። እና እስኪ እንደውም አንድ እንደው መርጌታ ነኝ ብሎ ራሱን የሰየመ ሰው አንድ ክህደቱን ላሳያችሁ በጥቂቱ። እኛን በሞት የቀደሙን አባቶች እናቶቻችን ከዚህ ህብረት ጋር የነበሩ ናቸው። የዚህን ህብረት ቆርጠው በቃ እናንተ ነገር ብለው አይደለም የሄዱት። ግንኙነት አለ። ትስስሩ፣ መንፈሳዊ አንድነቱ፣ ይሄ ሰንሰለቱ አለ። ጥሩ ነው በጣም። ያማልዳሉ ልትለኝ ነው?
አይ እሱ ሌላ ጊዜ እንመጣበታልና ግንኙነት እንዳለ ታወቁ እምልህ መጽሐፍ ቅዱስን ይሄማ ይውልህ ይሄ ህብረትማ ጌታችን ኢየሱስ ክርስቶስ ከዚችም ጋር አለ ከዚያችም ጋር አለ እውነተኛ ሊቀ ካህናት ኢየሱስ ክርስቶስ ከዚያ አለ ከነሱ ጋር አለ ከኛ ጋርም ደግሞ አለ ሊቀ ካህናታችን ነው ስለዚህ ለዚያችም ለዚችም አንድ ሊቀ ካህናት ያለነንና እነዚህ በጌታ ሙታን የሆኑ ከደካማቸው ያርፉ ዘንድ ወደዚያ ይሄዱት ከኛ ጋርም በመንፈስ ህብረት ያላቸው ናቸው ህብረቱን ጌታ ነው የሚያውቀው እኛ በእምነት ምንቀበለው ነው ጥሩ አሁን ቤተክርስቲያን አለች በመድር አለች ቤተክርስቲያን እንድትሰራቸው ከሚጠበቁባት በርካታ ስራዎች ውስጥ አንደኛው ደግሞ መስዋዕት ማቅረብ ለክነኝ መስዋዕት ማቅረብ አይደለም መስዋዕት አቅርቦ አይደለም መጽሐፍ ቅዱስ አይደለም ብዙ ቦታ አይልም በቤተክርስቲያን ያሉ ሰዎች አይልም እንግዲህ ሰው በዚህ ልክ ቤተክርስቲያንን ወቃሽ ይሆናል ይሄ የናጡት ነካሽ ተብሎ የሚባል አይነት ዘይቤ ሊሰጣቸው የሚችሉ አይነት ሰዎች እግዚአብሔር ይቀርባላቸው ልቦና ይስጣቸው አርዮስም ንንስጥሮስም አረ በጣም ብዙ ሊቀሊቃውን ተብሎ በጣም በእውቀት ደረጃ በእውነት እዚህ ናቸው ተብለው የማይገመቱ ሰዎች እንኳን ቅድስት ቤተክርስቲያንን ክደው ወዳቸው እየተዘረገፈ ወጥተው ሄደዋል ብዙ ሰዎች እንዲሁም ደግሞ አረማዊ ናቸው እግዚአብሔርን ማያውቁ እነ ሳውል ተብሎ ሲጠራ የነበረ ጳውሎስ ሐዋርያው ቅዱስ ጳውሎስ እግዚአብሔርን የቸነከረ ሚስማር የመታ ሰው ነበር እንደነዚህ ያሉ ደግሞ እግዚአብሔር ሲፈልጋቸው ወደ ቤቱ ጠርቶ በዚህ ልክ ያደርጋቸዋል ኢትዮጵያዊው ብትሉ ከጻድቃን አሁን ቅርብ ጊዜ ከሆኑት እንደማለት ነው እንደነ ጳውሎስ ሳይሆን ከዛ ወደዚህ ትንሽ ቀረብ ያለውን እነ ኢትዮጵያዊው ጥቁሩ ሙሴ አስቡት እጅግ በጣም ዱርዬ ሰው ነበር ዘራፊ ነበር ስጋ ብቻ ነበር የሚበላው የገነጠለ ጾም አያውቅ ረሃብ አይነካው ነገር ግን እንደሱ ቅዱስ እንደዛ እነ አንጦንስ እንትን መቃርስ ጋር ገብቶ እንዴት አድርገው ሰርተውት እንዴት አድርገው እንዳጸደቁት ታሪኩን ማየት ይችላል ስለዚህ ከዛ ያሉትን እግዚአብሔር ወደዚህ ሰብስብልን እዚህ ያሉትንም እግዚአብሔር ያጽናልን ልቦናቸውን ይመልስልን እንግዲህ ዛሬ ተመረናል በያስባለሁኝ በሰለቡሄም ስላንዳንድ ወረጃዎችም ተነጋግረናል እግዚአብሔር የተመሰገነውን ይቺን ቀንና ይቺን ሰዓት ፈቅዶና ወዶ ስለሰጠን እግዚአብሔር ክብርና ምስጋና ይግባው ተዘጋጅተው የቀረቡት ቪዲዮዎች እነዚህን ይመስላሉ በሌላ መርሃ ግብር ተገናኝተን ዳግም እስከምንማማር ድረስ ቸር እግዚአብሔር አምላካችን ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክስ ተዋህዶ ቤተክርስቲያንን ዳር ዳሯን በእሳት ማህሏን ገነት አድርጎ እቅፍ ድግፍ አድርጎ ይጠብቅልን እናንተንም በእያላችሁበት ቸርን ሰንብተላለሁኝ የቤት ስራዬን እንዳትረሱ ይሄንን ቪዲዮ አይቶ በበነገታው እለት ካዩት ሰዎች ውስጥ ከግማሽ በላይ የሚሆን ሰው ካየው በሚስጥር ያስቀመጥኩትን ቪዲዮ የልጅነት በየቡሄ ታሪክ ትውስታ ወይም ደግሞ ትዝታ ወደ እናንተ ማሳያችሁ ይሆናል ብዬ አስቀምጬላችኋለሁኝ እንግዲህ ሁላችሁም ላይክ ማድረግ አለባችሁ ማለት ነው 10000 ሰው ቢያዩ ይሄንን ቪዲዮ ከ5000 ላይክ በላይ ተጠብቃለሁ ማለት ነው 5001 እንኳን ቢሆን አንድ ሰው እንኳን ቢሆን ቪዲዮን ሳራላችኋለሁ ስለዚህ ሁላችሁም ላይክ እያደረጋችሁ እንድታዩት በድጋሚ አክብሮት ጠይቂያችኋለሁኝ እስከ ነገ ዳግም እስከምንገናኝ ድረስ ቸርን ሰንብት ሰላም አሉልኝ